የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች በኢስራኤል በቀል ጥቃትና በሊባስ ጦርነት ዙሪያ ትኩስ መረጃ ይዘንላችሁ ቀርበናል ላይሁ ማድረግ ማድመጥ እንድትጀምሩ ጋብዘናል በቅድሚያ ዋና ዋናዎቹ ኢስራኤል ተጠባቅ በቀል ጀምራለች በየመን የኢራን የአርጂሲ የሚሳይል የድሮ ማከማቻ ወድሟዋል ዛሬ ኢራን የሚሳይል ዶፍ ሊዘምባት መሆኑ ተገልጿዋል በሰዓታት ውስጥ ኢስራኤል ቴሄራንን በሚሳኤል ልትመታ እንደምትችል የአሜሪካ ከፍተኛ ባለስልጣናት ገልጸዋል ኢራን በሀገሪቱ የአየር ክልል የሚደረጉ ሁሉንም በራዎችን አስቁማለች በኢስራኤል የሚተኮሱ የበቀል ሚሳይሎች ለማምከንም የአየር መከላከያዎቿን አጥምዳለች ኢራን ዛሬ ሰኞ ከጠዋት ጀምሮ ኤፍ 35 አምስት ጀቶች የመንን በፍንዳታ ሲያናውጧት ውለዋል የኢራን የጦር መሳሪያ ማከማች ኢላማ ተደርጎም ለጥቃት ዝግጅ የሆኑ ሚሳይሎች ወድመዋል ታይምስ ኦፍ ኢስራኤል አሁን በሰበር ዜና እንደዘገበው ከሆነ ከአስር በላይ የሸሂድ ድሮኖችም በኢስራኤል ጥቃት ወድመዋል በጥቃቱ የአይርጂሲ ወታደር አምራሮች ሳይገደሉ እንደማይቀርም ተዘግቧዋል ኢራን ስለ ጥቃቱ እስካሁን ያለችው ነገር የለም የየመን መንግስት ግን የኢስራኤል ተዋክ በሀገሪቱ ላይ ጥቃት መሰንዘራቸውን አረጋግጠዋል በኢራን የሚደገቡት የየመን ሁቲዎች ኢስራኤል ለፈጸመችው ጥቃት የእጇን ታገኛለች በማለት ታዋል ሁቲዎች ከጋዘ ጦርነት መጀመር አንስቶ በኢስራኤል ከተሞች ላይ ቴላቭን ጨምሮ የሚሳይል ጥቃት ሰንዝረዋል በቀይበር ላይ በሚንቀሳቀሱ ከኢስራኤል ጋር ግኙነት ባላ ተደራሽ መርከቦችም ጥቃት ሲሰነዝሩ ቆይተዋል ሁቴዎች ሁለት መርከቦች በቀይ ባህር እንዲሰምጡ አድርገዋል ከአራት በላይ መርከቦችን ደግሞ አውድመዋል ይህ በእንዲ እንዳለ ዛሬ ሰኞ ኢራን የሚሳይል ዶፍ ሊዘንብባት መሆኑ ተገልጿዋል የአሜሪካ ሚዲያዎች የነጩን ቤተ ባለስልጣናት በመጥቀስ ኢስራኤል ዛሬ ሰኞ በኢራን ላይ በቀል ጥቃት ልሰነዝር እንደምትችል ዘግበዋል ኢስራኤል ለጥቃቱ በመቶዎች ሳይሆን በሁለት ደርዘን የሚቆጥሩ ሚሳይሎችን ልትጠቀም ተዘጋጅታለች ብለዋል የኢስራኤል ጥቃት ኢላማዎች ሀይሎች የኢራን የኒኩሌር ጣቢያዎች ሊያካትቱ እንደሚችሉም ተገልጿዋል ከዚህም በተጨማሪ ነዳጅ ጣቢያዎችም ሊመቱ ይችላሉ ሲሉ የአሜሪካ ሚዲያው ዘግበዋል ኢራን በቅርቡ በኢስራኤል ከተሞች ላይ ከ250 በላይ ሚሳይሎች በመጠቀም ጥቃት መሰንዘሯ ይታወቃል ኔታንያሁ ለዚህ ለኢራን ጥቃት ከባድ በቀል እንደሚኖር በተደጋጋሚ ስርጭቱ ቆይተዋል በሌላ መረጃ ሎይድ ኦስቲን ከዮአፍ ጋላንት ጋር በኢራን ላይ ስለሚወሰደው የበቀል እርምጃ ዙሪያ ተይተዋል። የአሜሪካ መከላከያ ሚኒስቴር በመካከለኛው ምስራቅ ያለው ግጭት እንዳይስፋፋ ዋሽንግተን ያላትን ቁርጠኝነት በድጋሚ ገልጸዋል ኦስቲን አክለውም ለጋላንት ኢስራኤልን ራስን ለመከላከል ተጨማሪ ድጋፍ የመስጠትና ተጨማሪ መባባስን የመከላከል ጉል ችሎታ አለን ብለዋል በተጨማሪ አሜሪካ ለኢስራኤል ደህንነት ያላት የማይናወጥ ቃል ኪዳን አረጋግጠዋል በሌላ በኩል ሃማስ ኦክቶበር ሰባት ጥቃት አንደኛ ዓመት ላይ እጅግ ከባድ ጥቃት በእስራኤል ላይ መሰንዝሩን አስታውቀዋል ኢስራኤል እጅግ ከባድ የሃማስ ጥቃት መከላከል እንደ ቻለች ገልጻለች የሐማስ የቃሳን ብርጌዴዎች በደቡባዊ እስራኤል ላይ ለተፈጸመው የሮኬት ጥቃት ተጠያቂ መሆናቸውን የሚገልጽ መግለጫ አውጥተዋል የኢስራኤል ጦር በሰጠው መግለጫ የሐማስ ብርጌድ ያሴረበትን ከባድ የጥቃት ሴራ ማክሸፉን አስታውቀዋል የቃሳን ብርጌዶች በሱፋ በሆሊትና በካሬም አቡሳሌም በራፋ ድንበር አቋራጭ ላይ በኢስራኤል ወታደዶች ላይ በርካታ ራዲየም ሮኬቶች በመጠቀም ጥቃት እንደፈጸሙ ገልጸዋል ይህ በእንዲህ ያለም የእስራኤል ጦር ሰራዊት በኤክስ ላይ እንደገለጸው ሐማስ በኢስራኤል ላይ ለመፈጸም ያሰበው ኦክቶበር 7 ቁጥር 2 የጥቃት እቅድ መክሸፉን ተናግረዋል ከሐማስ ጥቃት በኋላ የሀገሪቱ ወታዶችና ተዋጊ አውሮፕላኖች በጋዛ የሐማስ ሮኬት ማስወንጨፊያዎችና ዋሻዎች በቦምብ እንደደበደቡ ተናግረዋል ዘታይም ጽሁፍ እስራኤል እስራኤልን ወታደሮች በመጥቀስ የኢስራኤል ጥቃት የተፈጸመው በአካባቢው ከጠዋት 6 እስከ ትንሽ ቀደም ብሎ እንደሆነ አክሎ ገልጿል የሐማስ ከአንድ አመት በፊት በደባይ ኢስራኤል ላይ ድንገተኛ ጥቃት የሰነዝሩበት በዛሬው ቀን እንደነበር ይታወቃል በሌላ መረጃ በሰሜን እስራኤል በተደረገው ጊዜ አንድ የኢስራኤል ወታደር ተገድሏል ተብሏል የእስራኤል ጦር በኢስራኤልና በሊባኖስ ድንበር ላይ በተደረገ ውጊያ አንድ የ25 ዓመት ጥበቃ ወታደር ሲገደል ሌሎች ሁለት ደግሞ በዚህ ውጊያ ከባድ ጉዳ ደርሶባቸዋል ብለዋል ይህ በእንድያለ የእስራኤሎች ቱልካሬም ሆስፒታልን እና መንገዶችን በቡልዶዘር መክበባቸው ተገልጿዋል በምዕራብ ባንክ ከተማ ላይ ጥቃት መፈጸም መንግስታዊ ሆስፒታልን ከበቡ ሲል ዘግበዋል ሁለት የእስራኤል ቡልዶዘሮችን በምዕራብ በኩል በዓል አሊም ዙሪያ በሰሜን በኩል ያለውን አሊ ዩኒት ዙር እንዲሁም በስተ ምስራቅ ያለውን የኢክታባ ዙር የመሰል ልማት ማውደ መጀመሪያውን ደረጃ እርምጃ ወስደዋል ሌሎች ቡልዶዘሮችም በኑር ሸምስ ስደተኞች ካምፕ ዙሪያ መንገዶችንና ተቋማትን እያወደሙ ነው ብለዋል በሌላ መረጃ ሐማስ በእስራኤል ዞታ ላይ ጥቃት አድርሶ ከ1200 በላይ ሰዎችን የገደለበት ዕለት አንድ ዓመት ሞልቶታል እስራኤል በወሰደችው የአጽፈ እርምጃ ከ4100 በላይ ፍልስጤማውያን ገድላለች ከእነዚህም ውስጥ 16000 የሚሆኑት ሕፃናት ናቸው ተብለዋል ያቺ ክፉ ቀን በአውሮፓውያኑ ጥቅምት 7 2023 መስከረም 26 2026 ዓመተ ምረት ቅዳሜ ቀን ነበር የዋለችው ሲል ቢቢሲ አስታውሰዋል ሐማስ እንዴት በጥብቅ የሚጣበቀውን የኢስራኤል ድንበር ጥሶ ገብቶ ያንን የመሰለ መብረቃዊ ጥቃት ሊያደርስ ቻለ ዛሬም ድረስ ያልተመለሰ ጥያቄ ሆኖዋል ቢቢሲ በዚህ ዕለት ከጋዛ ጋር በምትዋስነው የኢስራኤል ወታደ ቀጠና ምን እንደሆነ ያሉ ሰዎችን አነጋግረዋል የድንበሩ የእዝ ጣቢያ ናሃል ኦዚ ተብሎ ይጠራል በዚች ለት ማዳ የሐማስ ወታዶች ይህንን ወታደ ጣቢያ ተቋጠሩት ስልሳ የእስራኤል ወታዶችን ገድለዋል ሌሎችንም ደግሞ አፍነው ወስደዋል የኢስራኤል መከላከያ እስካሁን በዚህች ዕለት ማለዳ ስለሆነው ነገር የተብራራ ምርመራ አድርጎ የተብራራ መግለጫ አላውጣ። ቢቢሲንን መረጃ ያገኘው ቤተሰብ የተገደሉባሽ ሰዎች ከሰጣቸው ማብራሪያ በመነሳት ነው በዕለቱ እዚያ የነበሩ ነገር ግን ከሞቱትም ከእገታ በታምር ያመል ሰዎችን አነጋግረዋል ቢቢሲ ከዚህ በተጨማሪ ጥቃቱ ሲካሄድ የድምፅ መልእክት የተው ዜጎችንና ወታዶችንም አነጋግረዋል እነዚህ መረጃዎች ቀጣጥሎ መስፋት ቢቢሲ መረጃዎችን አውጥተዋል ሻሮን በዚያ ጭለት በነሃል ኦዝ የጦር መሰረት ጣቢያ ፈረቀዋን ጀምራለች ጣቢያው ከዛ ድንበር በአንድ ኪሎ ሜትር ይርቃል ሻሮን የቀጠናው ሙሉ ሴቶች ብቻ ያሉበት የወታዶች ቡድን አባልናት የኔ ሴቶች ሥራ ቀታ በካሜራ በድንበር አካባቢ ያሉ እንቅስቃሴዎችን መከታተልና መተንተን ነው የነዚህ ሴቶች ስራ በፈረቃ ሲሆን አራት ሰዓት ሙሉ የካሜራ ክትል ማድረግ ይጠበቅባቸዋል በዚያች ማዳ አንዳቸውም አልታጠቁም ነበር የሐማስ ወታዶች ሁልጊዜም ከድንበር ማዶ ይንቀሳቀሳሉ ከዚያች ዕለት ቀደም ብሎ በነበሩ ጥቂት ቀናት ግን ሁሉም ነገር ጸጥ ብሎ ነበር ብለዋል የእስራኤል ባለሥልጣናት ንቀት ነው ጉድ የሠራቸው ሐማስ ጥቃት ለማድረስ አይደፍርም ማድረስ ቢፈልግም አቅም የለው የሚል ከፍተኛ ንቀት የነበራች ይመስለኛል ብለዋል ነገሩን በአጭር ስገልጸው በመስከረም 25 ማታ ጥቃት ዕለት ዋዜማ ወዲያማዶ ድመት አለች ብለን ተኘን መስከረም 26 ንቃ ግን ነብር ሆና ጠበቀችን ብሏል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስካይ ማድረግ የደውን ምልክቱን በመጫን የቴዎ ሚዲያ ቤተሰብኑ የቀረበው መረጃ ከወደዳችሁ ደግሞ በላይክ ሽድጋፋችሁን አሳዩ thank uh you -huh.